سلام تنس تلن يتكبرات شو هي يوها ميديا بيت سبوت شندمن سنبتات شو هال بيوها ميديا تلا يو بيت سبوي مهابراوي يالتنا كون يالتنا داسو ستاري كوچن ودن انتو يتكبرات شو تمل كاچو تشا شندمن نادر سيتا وكال زاريم باندو قدا عند بوتا تغين تنال بتلا يدمو كهاجر وچي يالا شو هندزيوم بهاجر وست يالا شو تمل كاچو تشا شن اندو يبيت قدا ينديت نو بادي سابوست بيت بمن هالبر يكينيال بمن هالبرس مجزات النشلال لان ميل تدقا قاميت اياكي ياك عربات شو لان اندو ይታወቃል በዚህ መሰረትም እንግዲህ ከተማ ውስጥ ያሉ ቤት ወይም ሪል ስቴቶችን እያስጎበኘናችሁ እንደምንገኝ ይታወቃል ዛሬ ደግሞ እንግዲህ ለመዲናችን አዲስ አበባ እንብርት በሚባል ቦታ ላይ የተገነባ ያለ አፓርታማ እንግዲህ አሚባራ ፕሮፐርቲስ እያስገነባ የሚገኘው አፓርታማን ለመጎብኘት እዛው ድረስ ተገኝተናል እንግዲህ ከጀርባ የምትመለከቱት አፓርታማ ማለት ነው ምን ምን አካቷል ዋጋውስ ምን ያህል ነው የሚለውን ደግሞ ከሚመለከታቸው የሽያጭ ሰራተኞችና የግንባታ ባለሙያዎች ጋር በመሆን ቆይታ አደርጋለሁ በቆይታችን ሁሉንም ዝርዝሩን ወደ እናንተ ወደ ተከበራችሁ ተመልካቾች ምን አደርስ ይሆናል ማለት ነው እኔ ዓለም ሰገድ ታደሰ ነኝ መልካም ጊዜ እንዴት ናችሁ سلام سلام ناتشاري أهلاً اسكي نتواوك اشي ابراهام ابي بالو بزي باميورا بروبرتي بروج مانجر ني اشي امسغنالو باوقت بالالو يا اميبارا ريل ستيت يشيا جاماكاري ني اميبارا انغدي بتليه هونيتا طرو محل بميبال بوتا لاي انغدي اين گنباتا يگنبا نو يميگنيونا اسكي سلا گنباتا يده سلا لوكيشنو ያለውን ነገር ንገረኝ ግንባታው ሂደትን በተለይ ግንባታው ሂደት ያው አጠቃላይ ግንባታውን ያለው ስታተስ አንድ አመት ውጤት ነው እዚ አሁን 8ኛ ብሎክ ኤም ነው 8ኛ ደረጃ ደርሷል የ8ኛ ፎቅ ወንዳው ደግሞ በአንድ አመት ጊዜ ውስጥ በ3200 ካሬ ያረፈ ነው እነዚህ ሁለቱም ብሎኮች 3 ቤዝመንት አለው ወደታች ወደ ላይ ደግሞ 17 ፍሎር ያለው ግራውንድ ጂ ፕላስ 17 የሆነ ሁለቱም 17 እና 16 ሌላ ፔንትሃውስ ብለን እናስበው ሌላው ግን ፍሎር በየፍሎሩ 88 ቤት ያላቸው ለደንበኞች ያዘጋጀነው ቤት ነው በጥራት ነው የተሰራው የኤርዝኩክ እንደችል ተደርጎ በከፍተኛ ጥናትና በከፍተኛ ምርምር ከውጭ ሀገርም ከሀገር ውስጥም ባሉ ባለሙያዎች መሐንዲሶች የተሳተፉበት ትልቅ ዲዛይን ትልቅ ኢንቨስትመንት ነው እየሰራ ነው አጠቃላይ ካምፓውንዱ ወደ 36000 ካሬ ሚያርፍ ቦታ ነው ወደ 9 እና 10 ሃይ ራይዝ ቢልዲንግ ያለው ፕሮጀክት ነው ይሄ ቡሊንግ ወይም ይሄ ፕሮጀክት በወዳጅነት ፓርክ ፊት ለፊት በፍሎሃ አካባቢ በኤልሲ ገረ ማርያም ትምህርት ቤት ጎን እና ፖስታ ቤት እና ቴሌ ዋና ቢሮ በተከበበ አጠቃላይ እንደ መሃል የሚባል አዋሳኞቹ በጣም ሴንተር የሆኑ ነገሮች የሚታወቁና ሁሉም እኔ ብኖርበት ብለ የምትናፍቀውና የምትጓጓለት አይነት ፕሮጀክት ነው ይሄ ፕሮጀክት ማለት ነው በውቀት ወዳንተ ልምጣና ምን የተለየ ነገር ይዞ መጥቷል አሚባራ በተለይ ከዋጋ አንጻር ከክፍያ አንጻር ከቤቱ ካሬ አንጻር ማለት ነው መኝታ ቤቶች ናቸው ራሱ የተዘጋጁት እስኪ እነሱ ንገረኝ እሺ በጣም ጥሩ አሚባራ ለት ባለመልኩ የመጣበት አንዱ መንገድ ምንድነው የተገነባ ነው ለከስተመሮች ያሳየ ያለውና ሁለተኛ ደግሞ ማhall አዲስ አበባን ብርት ላይ ነው እየሸጠ ያለው የተገነባ ነው ስንል ወደ 50% በላይ የደረሰ ግምሪንግ ላይ ደርሷል 8ኛ ደርሷል 3 4 5 6 7 እዛ 8ኛው ተጀምሯል ማለት ነው ስለዚህ ወደ 9 ፍሎር ነው የሚቀራን ማለት ተቀላላና ለዚህ ፕሮጀክት ነው 10% ብቻ አስከፍለን ደንበኞቻችን ቀሪውን ቀስ ብሎ እንዲከፍሉ ነገሮችን ያመቻቸንላችሁ ያለነውና ይሄ አንዱ ለየት የሚያደርገን ትልቁ ነገራችን 10% ነው ክፍያው ቅድመ ክፍያው ክፍያችን 10% ነው ሌላውን ቀሪውን 90%ን ደግሞ ቀስ ብሎ እንዲከፍሉ የምናደርግበት ሲስተም አለንና ይሄ ማለት ከ1 ሚሊዮን 100 ሺህ ብር ቅድመ ክፍያ ጀምሮ ደንበኞቻችን የቤት ባለቤት መሆን እንዲችሉ አድርገናል ማለት ነው ቢዝመንት መግቢያው ሌላ ነው መውጫው ሌላ ነው ማለት መግቢያና መውጫው የራሱ የሆነ አንድ እንትን አለው በጣም በቂ የሆነ የመኪና ፓርኪንግ ይኖረናል ሁለተኛ ሁሉም ቤቶቻችን ከአንደኛ እስከ ባለ አራተኛ እስከ ባለ አራት ምኝታ ቤቶች ተመሳሳይ የሚያረጋቸው ላውንደሪ ስቶር የሰራተኛ ቤት አላቸው ይሄ ሁሉም ኮመን የሆነ ነገር አለን ማለት ነው ለእያንዳንዱ ባለ አንድ ምኝታ ቤት ተጨማሪ የራሱ የሆነ ሰራተኛ ቤት አለው ስቶር አለው ላውንደሪ አለው ሰራተኛ ቤቷ የራሱ አይሆነ ባዝሩም አላት ባለ ስንት ካሬ ባለ ስንት መኝታ ቤቶችን ማግኘት ይቻላል ከባለ አንድ እስከ ባለ አራት መኝታ ቤት ነው ያለን
ባላንድ ያሉን 86 ካሬ 91 ካሬዎች አሉን ባላንድ። ባለ ሁለት ደግሞ ከ135 ካሬ እስከ 165 ካሬ ባለ ሁለት ምኝታ ቤቶች አሉን። ባለ 3 ከ166 ካሬ እስከ 210 ካሬ ባለ 3 ማግኘት ይችላሉ። ባለ 4 266 ካሬ አለ። ሌላ ከባለ 3ቱ ጋር ተመሳሳይ የሚያደርገው ደግሞ 210 ካሬ አለ። ተመሳሳይ የሚያደርገው ያው ሰፊ በጣም ሰፊ ሆነ እንተናለን ማለት ነው። ስለዚህ እነዚህ ደመኞቻችን እነዚህ ቤቶች ማግኘት ይችላሉ በቀላሉ። የዋጋ ልዩነት አለው ምናልባት ከእይታ ከቪው አንጻራው ለምሳሌ እዛ ጋር ስትቆም ሽራተን ይታያል፣ እዚህ ጋር ስትቆም ፖስታ ቤት ይታያል፣ እዛ ጋር ስትቆም ደግሞ ሊሴ ይታያል። ከሳይት አንጻር ከእይታ አንጻር የዋጋ ልዩነት ይኖራል። ደስ የሚለው ነገር እሱ ነው። ድርጅታችን ለየት የሚያደርጉት አንዱ ነገር ሁሉም የራሳቸው የሆነ አድቫንቴጅ አላቸውና ያው ፈርስት ካም ፈርስት ሰርቭ ነው። ቅድሚያ የመጣ የተሻለ ነገር ያገኛልና ስለዚህ ደንበኞቻችን ቀድሞ ከመጡ የተሻለ ነገር በሚፈልጉት ቦታ በሚፈልጉት እይታ ማግኘት ይችላሉ። ዋጋውን ማወቅ ይችላል። ለምሳሌ አንድ ሰው መጥቶ ባለ አንድ መኝታ ሙሉ ክፍያ ልክፈል ቢል ወይም አጠቃላይ ምን ያህል ይፈጅበታል? መነሻው 10.9 ሚሊዮን ጀምሮ አለን። ትልቁ ቤታችን 266 ካሬ ባለ 4 ምኝታ ቤት የሚባለው 33 ሚሊዮን ነው። ይሄ ትልቁ ቤታችን ነው። ስለዚህ 10% ሲሆን 33 ሚሊዮን 3.3 ሚሊዮን ከፍሎ ሌላውን ቀስ ብሎ መክፈል ይችላል ማለት ነው። ስለዚህ እሱ ነገር አለኛ በግንባታ ሂደት እያየ መክፈል ፕሮግረስ ቤዝድ ኦን ፕሮግረስ ነው ያከፋፈል ሲስተማችን እና ፕሮግረሱን እያየ ደንበኛችን ቀሪውን ክፍያ ድርጅቱ ከድርጅቱ ጋር ባለው ስምምነት መሰረት ቀስ እያለ መክፈል ይችላል ማለት ነው። ሌላ ምናልባት እንደው አንድ ቤት ገዢ አሚባላን ሊመርጥባቸው ይችላሉ ብለህ የምታስባቸው ነገሮች ካሉ ትነግረኝ ትችላለህ? ደንበኞቻችን አሚባራን የሚመርጡበት መንገድ ብዬ ማስበው እንግዲህ ሎኬሽናችን እንደምታየው ነው። ሁሉንም ነገር በቀላሉ አክሰስ ማድረግ ይችላሉ። ልጆችን ማዝናናት ቢፈልጉ ወደ ሸገር ፓርክ ጎራ ብሎ ማዝናናት ይችላሉ። ሆቴሎችን ቢፈልጉ ነሸራተን ሂልተን በቅርባቸው ነው ያሉት። ጊዮንም እንዲሁ በቅርብ ርቀት ይገኛል። ሌላ ሆስፒታል ምናልባት አንዳንድ ችግሮች ቢመጡ እንኳን ሆስፒታል ቢፈልግ ጥቁር አንበሳ ሆስፒታል 500 ሜትር ርቀት ላይ ባልሞላ ማግኘት ይችላሉ ማለት ነው። ስለዚህ እነዚህን አክሰሶች በቀላሉ ማግኘት ይችላሉ። ይሄ አንዱ ለየት የሚያደርገው ነው፣ የተሻለ ነገር ነው። ሁለተኛ ነገ ጠዋት ይሄን ቤት ገንዘብ ይዘው ማግኘት የማይችሉበት ሁኔታ ሊኖር ይችላል። ምክንያቱም ሁሉም ነገር ከተያዘ በኋላ በገንዘባቸው ማግኘት አይችሉም። ዛሬውኑ ግን በቀላሉ ዋጋ ደንበኞቻችን መጥተው ኢንቨስት አድርገው የቤት ባለቤት የሚሆኑበትን መንገድ ስላመቻችንላቸው የተሻለ ነገር ነው ከኛ ድርጅት ያለው ነገር። እስኪ ስለ አሚባራ ፕሮፐርቲስ ንገረኝ። የተለያዩ መስክ ላይ እንደ ስራን እየሰራ እንደሆነ አውቃለሁ እና እንደው አንተ ብትነግረኝ። አሚባራ ያው እንደ ስሙ ትልቅ እርሻ በጥጥና በሸኮላ ገዳ በተለያዩ ለ30 አመት ሲሰራ ይኖርና የሀገሪቷ የእርሻ በኩል ባክፖንድ ሆኖ ሲሰራ የነበረ ድርጅት ነው። ከዛ በመቀጠል የአዲስ ሞጆ ዘይት ፋብሪካ አሁን ያለውን የዘይትን ነገሮችን በሀገር ውስጥ እንዲስተካከሉ እየሰራ ያለው ነው። አቪዬሽን አሚባራ አቪዬሽን የዚህ በተለይ ለእርሻ ለኬሚካል የሚረጩ የራሳቸው ፍቃድ ያላቸው እስከ ኬንያ ጎረቤት ሀገራትም እየሄዱ ኬሚካል የሚረጩ አየር ያለው በተለያዩ አሁንም በተለያዩ መስኮች ብስኩት ፋብሪካ በብዙ መስኮች ለ30 አመት ሲሰራ የነበረ ድርጅት ነው። አሁን ደግሞ ወደ ሪል ስቴት ሲመጣ ዋናው ታርጌት ምንድነው? አንዱ ያሉት የሀገሪቱን ሁኔታ የቤትን እጥረት መቀነስ ነው። እዚህ ወደ መሀል ስንመጣ አንዳንድ ደንበኞቻችን እንዳም ፒያሳ የምናውቀው ለስራ ነው እንጂ ለመኖሪያ አይደለም። አሁን ደግሞ አሚባራ አንዱ የሚያደርገው ምንድነው ፒያሳን ወይም ይህን ሂስቶሪካል ሆኖ ፕሌስ ከንግድና ከተለያዩ የስራ እንቅስቃሴዎች በስተጀርባ ወደ መኖሪያ የሚናፈቅበት ልኑርበት ብለ በተለይ የድሮ ትዝታን የምታሳድስበት አይነት ነገር ነው እየሰራን ያለ ነው። ስለዚህ እኛ ከቤት ባሻገር ሌሎቹም የሀገሪቷን አንዳንድ ነገሮችን ለማስተካከል ወይም የቤት እጥረትን ለማስተካከል ሰዎችን በፈለጉትና በመረጡት ቦታ እንዲኖሩ የበኩላችን አስተዋጽኦ እያደረግን ያለው ድርጅት ነው ማለት ነው። በምን ያህል ጊዜ ውስጥ ያልቃል ተብሎ ይገመታል? ያው ይሄን ለመገንባት ወደ 8 ወር አካባቢ ነው የጨረሰብን። ከዚህ በኋላ አመት ከ9 ወር ውስጥ ነው የሚጨረሰብን ማለት ነው። በአመት ከ9 ወር ውስጥ ደንበኞቻችን የቤት ባለቤት ማድረግ እንችላለን። በእርግጠኝነት 100% ሁኜ መናገር የምችለው ማለት ነው ማስረከብ እንችላለን። እንግዲህ ቅድም እንዳልከኝ ከኮንስትራክሽን አንጻርም እንግዲህ በጣም በፍጥነት እና በተቀላጠፈ ሁኔታ እየተገነባ ያለ ነውና
እንደው ከሌሎች በምን ይለዩዋል ማለት እንችላለን? በኮንስትራክሽኑ ሁለት ነገር ማውራት ይችላል። አንዱ ምንድነው የተለመደ ስፓን 4 እና 5 አንድ ኮለን ከሌላ ኮለን 4 እና እስከ 6 ነው የሚሰሩ አብዛኛዎቹና 2 3 መኪና በአንድ የማስተናገድ ወይም መሽከርከር መዞር የማይችልበት ነው። የኛ 8 ሜትር ነው ከአንዱ ኮለን ወደ ሌላ ኮለን ላይ ሰፊ አንድ በሁለት ኮለኖች ማከድ 3 መኪና ፓርክ ማድረግ የሚችል ነው። ሁለተኛው ፍላት ስላብ ነው። በዚህ ውስጥ ፓርቲሽን ሰንሰራ ቢም እንቅፋት የሚሆኑ ለብርሃን ለምናምን እንቅፋት የሚሆኑትን ነገሮች አቮይድ ያደርገን ፍላት ስላብ የሚባል አይነት ቴክኖሎጂ ነው እዚህ ጋር የተጠቀምንበት። ሶስተኛ ዲዛይን ላይ ራሱ ስንመለከት ፋየር ስኬፕ አለው። ፋየር ስኬፑ ራሱ በየፍሎሩ አንድ ፍሎር እሳት ቢነሳ ወደ ሌላ እንዳይሄድ በራሱ ሚረጭ ኬሚካል የሚሆን ውሃ ምረጭቶ እዛ ፍሎር ብቻ እሳት አደጋው እንዲያስቀር የሚያደርግ። የሩም ሄታችን የቤቱ ስንመለከት የመኖሪያቹ እስከ 3 ከ70 3 ከ30 ነው። ቤዝመንቶቹ 3 ከ70 እስከ 4 ሜትር ነው። ስትሬቸር ቀጥታ ከሊፍት ስትሬቸር የሚችል ሊፍት ነው ያለው ሰፊ ነው። ከስትሬቸር ወደ አምቡላንስ ማስገባት ቀጥታ አምቡላንስ ቤዝመንት ገብተው ፔሸንት ካለ ይዞ መውጣት የሚችልበት አይነት ዲዛይን ታስቦ ነው ዲዛይን ተደረገው። ሌላው አሁን ያለው ቴክኖሎጂ የመኪና አቅርቦት ወደ ኤሌክትሪካል እየተቀየረ ነው። ስለዚህ ኤሌክትሪካል ቻርጅ እያዘጋጀን ነው። እዚህ ላይ እነዚህ ነገሮችን ታሳቢ የተደረጉ ስራዎች ናቸው እየሰራን ያለነው ማለት ነው። እንግዲህ ከዚህ አሁን እየተገነባ ካለው አፓርታማ በተጨማሪ እንግዲህ እዚህ አካባቢ ላይ ሙሉ አሚዋራ ፕሮፐርቲስ እየሰራ ያላቸው ስራዎች እንዳሉ ነግራችሁኛል። ምን ምን ያካትታል? እንደው በአጠቃላይ ሲያልቅ ምን ይጠብቅ ማህበረሰቡ? ሲያልቅ ያው ወደ 9 10 ከ17 በ17 እስከ 40 ድረስ የሚሄድ ሬንጅ ከ17 እስከ 40 ፍሎር ያለው ህንጻ ነው የምንሰራው። 10 ብሎክ ነው የምንሰራው እዚህ። ከዚህ በሙሉ 10 ብሎኮቹ ሞሎች አሉ፣ መዝናኛዎች ያሉ፣ መዋኛ፣ ኢንዶር ጌምስ፣ እነዚህ ባስኬት፣ ቮሊቦል ምንላቸው፣ ዋና መዋኛ የራሱ የቻለ። ሌላ ደግሞ ምንድነው ኮመን ሰርቪስ የሚሰጥበት ጂ ፕላስ 4 ለራሱ ኤሪያ አለው እዚህ። በጣም አመሰግናለሁ። እሺ አመሰግናለሁ። እንግዲህ የተከበራችሁ ተመልካቾቻችን ቆይታችን ይህን ይመስል ነበረ። በተለይ ደግሞ ከሀገር ውጭ ያላችሁ ተመልካቾቻችን፣ እንደዚሁም በሀገር ውስጥም ያላችሁ ተመልካቾቻችን ያለውን ዝርዝር ሁኔታ በተለይ አሚዋራ ፕሮፐርቲስ እየገነባ ስላለው ሪል ስቴት ዝርዝር ሁኔታ እንደተረዳችሁ ተስፋ አድርጋለሁ። የበለጠ መረጃ ከፈለጋችሁ፣ የበለጠ ስለ ሪል ስቴቱ ደግሞ ማወቅ ከፈለጋችሁ ባስቀመጥንላችሁ የሽያጭ ሰራተኞቹ የስልክ ቁጥር ደውላችሁ ልታገኟቸው፣ ሳይቱን መታችሁ ልትጎበኙ ትችላላችሁ። እኔ በዚሁ ሰናበታችኋለሁ። አለምሰገድ ታደሰ ነኝ። መልካም ጊዜ።